ብጥብጥ የመፍጠር አዝማሚያውን አይቶ በ11ኛው ሰዓት ላይ ሸርተት ለማለት ወይም አዝማሚያውን አይቶ እስከ መጨረሻው ድረስ ለመግፋት የመመኘት ነገር ያለ ይመስለኛል። ይህ የኔ ግምት ትክክል ከሆነ በእንደዛ አይነት አመለካከት እየተራመዳችሁ ያላችሁ ሰዎች እጅግ በጣም ከፍተኛ ስህተት እየፈጸማችሁ ነው። አሁን ባለንበት ሁኔታ አንድና አንድ አማራጭ ብቻ ነው ያለው፣ ሰላማዊ ህጋዊ መንገድ ተከትሎ መስራት ነው።